የኮሪደር ልማቱ ከተሞቻችንን ጽዱ ውብና ምቹ ከማድረጉን ባሻገር ጤናማና ደስተኛ አምራች ዜጋ እንዲፈጠር የሚያደርግ የልማት ዘርፍ ነው። በማዕከላዊ ኢትዮጵያ ክልል በማረቆ ልዩ ወረዳ ቆሼ ከተማም ይኸው ከተማን የማልማት ሥራ በማኅበረሰቡ የነቃ ተሳትፎ ታግዞ በጥራትና በፍጥነት እየተሠራ እንደሚገኝ ነው የከተማዋ ማዘጋጃ ቤት ዋና ሥራ አስኪያጅ አቶ ወልዩ ኤሮሞ የገለጹት። ከተማዋ የማረቆ ብሔረሰብ የብሔረሰቡ መቀመጫም የፖለቲካው መቀመጫ ነችና ያንን የብሔረሰቡን መቀመጫነቷን በሚመጥን መልኩ ከተማዋን ጽዱ፣ ውብ፣ አረንጓዴ የማድረግ ስራ በጣም በቃ በትኩረት አድርገን እየሰራ ነው ያለ ነው። ከኛም አካባቢ አንጻር ህዝቡ ላይ በጣም ከፍተኛ ፍላጎት ነው ያለው። እብን ከዛ ውጭ እኛ ሰፈር ለምን ኮሪደር ልማት አይሰራም? እኛ ሰፈር ለምንድን ነው መንገድ ስታንዳርድ ጠበቀ መንገድ አይከፈትም? ጠያቄ ህብረተሰብ ለውጥ ናፋቂ ህብረተሰብ ተፈጥሯል ብዬ ነው የሚያስበው። እስከ ዛሬ የነበረው የከተሞች አመሰራረት ወደፊትን ያልተመለከተና ብዝሃ መሰረተ ልማትን አብሮ ለማስኬድ የማያመች ነበር ያሉት የከተማዋ ነዋሪዎችም ይህ የኮሪደር ልማት ግን እኛን ችግሮች በቀላሉ የሚፈታና ማህበረሰቡን ተጠቃሚ የሚያደርግ በመሆኑ በደስታ እየተሳተፍን እንገኛለን ብለዋል። ማህበረሰቡን ደስ ብሎታል። አሁን የከተማ ኮሪደር ቀደም ብሎ ታስቦ ተሰርቶ ቢሆን ኖሮ አንደኛ ውሃ በአግባቡ መግባት ይችል ነበረ። ሁለተኛ መብራት በዛው ደረጃ የሚሄድበት ነገር ነበረ። መንገዱም ጤናማ ከመሆን ጋር ተያይዞ ከማቀላጠፍም አንጻር ተያይዞ ከስራም አንጻር አሁን የንግድ ሰፈር ነው ብለን የምንለው አስፋልቱ ነው። አሁን ባለበት ደረጃ አሁን የኮሪደር መንገድ በየመንገዱ ቢከፈት መንገዱ ሁሉ የንግድ ኤሪያዎች ናቸው የሚሄዱት። ማንም ቅር የሚለው የለም። ሁሉም ደስተኛ ሆኖ ነው እየተሰራ ያለው። መንገድ ከፈታም አለን። የኮሪደር ልማቱም እንዳለ ሆኖ የማብራትም ዝርጋታ አለ። መሰረተ ልማት አስፈላጊ ስለሆነ ህዝቡ ይሄንን ስለሚያምን እጅግ በጣም ደስ በሚል ሁኔታ እየተሰራ ነው። ከሁሉም ልማቶች የሚበልጠው ልማት የሰላም ልማት መሆኑን አክለው የገለጹት ዋና ስራ አስኪያጁ አቶ ወልዩ በአስተማማኝ ሰላም ላይ የተተከለ ቀጣይነት ያለው እድገት ለማምጣት ከባለድርሻ አካላት ጋር ተቀናጅተን እየሰራን እንገኛለን ብለዋል። የሰላም ጉዳይ ዋና የሁሉ የልማት ግቦች የማሳካ መሰረት ነው ብለን ነው እንደኛ ከተማ የምንሰራው። ሰላም ከሌለ የለሙ ልማቶች በሙሉ በአንድ ጊዜ የሚወድሙ ስለሆኑ ሰላም ጠዋትም ማታ ከአጀንዳችን የማይለይ ተግባራችን ነው። እንደ ከተማ እንደ ቆሼ ከተማ ማለት ነው። በዚህ ልክ ላይ አሁን ከተማችን ውስጥ ያለው ሌሎች የሚያግዙን የታችኛው ማቀር ጉንዮሽ ያሉ የጸጥታ ተቋማት ማቀርም ጨምሮ በህብረተሰብ ማዕከላችን የሚፈጠሩ ትንሽ ችግሮችን በእኛ አካባቢ አንድ ራጋማጋ የሚባል ስርዓት አለ በማረቆ ባህል። በሱ ነው ሰው እየተዳነ በጭሩ እየተቃጨ ሄደውና ሌላ ወጣ ያሉ ሰላምን የሚያናጉ እንደ ከተማ ችግሮች ይልንም። ይህ የኮሪደር ልማት ከከተማ ጽዳትና ውበት ጋር ቀጥተኛ ተያያዥነት አለው ያሉት ደግሞ የቆሼ ከተማ ጽዳትና ውበት ቡድን ኃላፊ አቶ ተስፋ ያለሙ ሲሆኑ የቆሼን ከተማ ውበት ለመጠበቅና ለመኖር ምቹ የሆነችን ከተማ ለመፍጠር ቀን ከሌሊት ረፍት አልባ ተግባራትን እያከናወንን እንገኛለን ብለዋል። ሌት ተቀን ሳይሰለችን ከተማ ወደኋላ ቀር ሆና የነበረችን ወደፊት ለማስቀደም ካሉት ተርታ ካሉ ከተሞች ጋር እኩል ለማድረግ እየለፋን እንገኛለን። ስንሰራም ሰዓት ጊዜን ባለመቆጠብ ሰው አዘኝ ሳይል የከተማን እድገት ለመጠበቅ ብቻ እየታገልን እንገኛለን። ጽዳት፣ ንጽህናን በተመለከተ ምንሰጠው በየ15 ቀኑ በየመንደሩ ገብተን ምንሰጠው ግንዛቤ አለ ለህብረተሰቡ። የከተማዋ ስራ አስኪያጅ በስተመጨረሻ ባስተላለፉት መልእክትም የልማት ቀጣይነት የሚረጋገጠው በማህበረሰባዊ የነቃ ተሳትፎ ነውና የተያያዝነው የሀገር ግንባታ ጥረት ግቡን እንዲመታ ማህበረሰቡ በባለቤትነት ስሜት ተሳትፎውን ሊያጠናክር ይገባል ብለዋል።